ኢምፖርትና ኤክስፖርት ማድረግ ወደ ኤክሴል ሺታችን ውስጥ የተለያዩ መረጃዎችን ከተለያየ ቦታ ኢምፖርት ልናደርግ እንችላለን ወይም ልናስገባ እንችላለን ከተለያዩ ሶርሶች ሊሆን ይችላልና በተመሳሳይም ደግሞ ከኤክሴል ሺታችን ወደ ሌላ ፎርማት ኤክስፖርት ልናደርግ ወይም ወደ ሌላ ፎርማት ኮንቨርት አድርገን ሴቭ ልናደርግ የምንችልበት ፋንክሽን ነው ኢምፖርት ኤክስፖርት ስለዚህ መረጃዎችን ወደ ኤክሴል ሺት ኢምፖርት ለማድረግ ዴታ ውስጥ ነው የሚገባ ደን እዚህ ጋር የተለያዩ ሶርሶች አሉን የምናመጣባቸው ማለት ነው ከኤክሴል ወይም አይሚን ከአክሰስ ሊሆን ይችላል ከኢንተርኔት ሊሆን ይችላል ወይም ከተለያዩ ቴክስት ፎርማቶች ወይም ከሌላ አዘር ሶርስስ ሊሆን ይችላል ወይም previously link ካደረግናቸው ኮኔክሽኖች ሊሆን ይችላል ማለት ነው እንግዲህ ኢምፖርት የምናደርገው እስኪ ከእያንዳንዳቸው እንዴት ኢምፖርት ማድረግ እንደምንችል አብረን እንይ ስለዚህ ለምሳሌ ከርሰሬን እዚህ አስቀምጬ ከዚህኛው ኤክሴል ሺት ላይ አስቀምጬ ከአክሰስ ኢምፖርት ማድረግ በፈልግ ፍሮም አክሰስ የሚለውን ክሊክ ማድረግ አለብኝ ማለት ነው ኦኬ አሁን ፍሮም አክሰስ የሚለውን ክሊክ ስናደርግ የት ነው ያለ ያ ኢምፖርት የምታደርግበት አክሰስ ዴታቤዙ የት ነው ያለ የሚለው ነው የሚያመጣልና ማረጭ ስለዚህ ማይ ዶክመንት መጥቷል ባይ ዲፎልት እንግዲህ ከተለያየ ቦታ ከሆነ ያለ እንትናችን ከዛን መርጣለ ለምሳሌ ኦኬ ይሁን ማይ ዶክመንት ውስጥ ካለ HRS ከሚባል ዴታቤዝ ውስጥ ብዬ ኦፕን ነው ምለው እሱን ዴታቤዙን መርጬ ኦፕን እላለሁ እንግዲህ እዛ ዴታቤዝ ውስጥ ብዙ የተለያዩ ቴብሎች ሊኖሩ ይችላሉ ከነዚህ ቴብሎች ውስጥ በርዝ የሚባል ቴብል አልኩትና ኦኬ ስለው አሁን ኢምፖርት ያደረገውን ኦኬ የት ነው ማስቀመጥ የምትፈልጋለ እዚሁ ሽት ነው ወይንስ ሌላ ቦታ ይላል ኤግዚስቲንግ ከሆነ እዚሁ ሽት ላይ ማለት ነው ኒው ከሆነ ደግሞ ኒው ብለው ሌላ ኒው ጀነሬት ያደርግልና ማለት ነው እስኪ እዚሁ ባለው ላይ ያርገው ብዬ ኦኬ አልኩት ኦኬ እንግዲህ በዚህ መንገድ የማይክሮሶፍት አክሰስ ላይ የነበረንን ዴታ ወደ ኤክሴል ሽታችን በቀጥታ ኢምፖርት ማድረግ ይችላል ማለት ነው ይሄ አሁን ያየ ነው ኢምፖርቲንግ ዴታ ፍሮም አክሰስ የሚለው ነው ማለት ነው እስኪ ከሌሎችም ከኢንተርኔት እንዴት ማድረግ ይችላል ከዌብ ወይም ከኢንተርኔት እንዴት ኢምፖርት ማድረግ ይችላል ከተለያዩ ቴክስት ፋይሎች የሚለውን ደግሞ አብረን እንይ ስለዚህ ከኢንተርኔትም ስንፈልግ ልከር ስራችን እዚህ እሽት ላይ አስቀምጠን ፍሮም ኢንተርኔት የሚለው ነው ክሊክ የምናደርገው አሁን እዚህ ጋር የተለያዩ ሊንኮችን ልንመርጥ እንችላለን ወይም ያለውን ዲፎልቱን እንምረጠው አሁን ከጎግልም ልንመርጥ እንችላለን ከተለያዩ ማይክሮሶፍት ዌብሳይቶችም ሊሆን ይችላል ከሎካል ዌብፔጆችም ሊሆን ይችላልና እስኪ ካለው ከዲፎልቱ ሰርች ያድርግ ራሱን ጎን በለው ጎ ስንለው ራሱ ያለውን ዲፎልት ፔጁን ኢምፖርትን በለው እዚህ ጋር ያሉትን መረጃዎች ኢምፖርት ያደርግልናል ማለት ነው በቀላሉ ኦኬ ኦኬ የት እንዳስቀምጠው ነው የሚል አሁንም ያስቀምጥበትን ቦታ ነው where do you want to put the data ይላል in the existing worksheet ካል ነው ከቅድም ጋር ተመሳሳይ ነው እዚሁ ያስቀምጥልናል selected በሆነው ሴል area ወይንም ደግሞ new worksheet እስቲ ቅድም existing ብለን አይተናል new worksheet እንበለው እስቲ new worksheet ብለ አሁን ሌላ generate ያደርጋል ማለት ነው እስቲ sheet 3 የሚባል ሌላ generate አድርገና እዛ web page ላይ ያገኛቸውን informationዎች ወደዚህ አመጣቸው ማለት ነው ወይም import አደረጋቸው ማለት ነው በጣም interesting ነገር ነው አሁን ያየ ነው ሌላም እንግዲህ ከተለያዩ text formatዎች ይቻላል from text in veloski ግሪ የተለያዩ ቴክስት ፎርማቶች ካሉን እዚ ዶክመንት ላይ እነሱን ኢምፖርት አድርገን እንይ ለምሳሌ report 1 የሚል እስኪ ያለ ምን እንዳለው ምርግጠኛ አልሆንም report 1 ኦኬ next yeah next finish ኦኬ እዚሁ ላይ ያስቀምጥልን ኦኬ የተለያዩ report የተጻፉ ነገሮች ናቸው anyway እነዚህን የመሳሰሉ ነገሮችን ከተለያዩ ሽቶች ማምጣት እንችላለን ማለት ነው ሌላም በተመሳሳይ ከአዘር ሶርስ ከነዚህ ውጭ የሆኑ ሌላ ሶርሶች ካሉ ለምሳሌ ቅድም ከማይክሮሶፍት አክሰስ አይተና ከኢንተርኔት አይተና ከቴክስት አምጣና ከኤስኩኤል ዳታቤዝ ማምጣት ብንፈልግ ከኤስኩኤል ሰርቨር ወይም ከኤስኩኤል አናሊሲስ ሰርቪስ ማምጣት ብንፈልግ ወይም ፍሮም ኦዲ ዴታ ፊድ ማምጣት ብንፈልግ ፍሮም ኤግዚኤምኤል ዴታ ማምጣት ብንፈልግ እስኪ ካንዱ እናምጣ ለምሳሌ ፍሮም ኤግዚኤምኤል ዴታ ኢምፖርት ልበለው እስኪ ከኤግዚኤምኤል ላይ ዳታ ካለን እንግዲህ ኤግዚኤምኤላችንን እስኪ ዴታ ያለው ባገኝ አሪፍ ነው እስኪ ኢንዲቪጁዋል ኤግዚኤምኤል ካለው ዴታ እኔ ኢምፖርትን በለው ኤኒዌይ ዴታ ካለው ያመጣልና ማለት ነው ከሌለው ከሌላ ፈልጋለሁ እስኪ ኦኬ
XML በነግራችን ላይ የዌብ ፔጅ ፎርማት ነው እንግዲህ በXML የተሰሩ ዴታዎች ኮሌክት ነው በኦንላይን ሞባይል ለምሳሌ ኮሌክት የሚሆኑ መረጃዎች ሴቭ የሚሆኑ በXML ፎርማት ነው ስለዚህ XML ፎርማት ላይ ሴቭ ሆነው የተቀመጡ ዴታዎች ካሉን እነሱን ወደ Excel sheet import ማድረግ እንደዚህ በቀላሉ እንችላለን ማለት ነው ኦኬ ቢዚ የመሆን አይነት ነው ያለስ ከዛ ድረስ እስኪ ሌላ ምንትኖች ካሉኝ እዚህ ሎከር እየካስቀመጥኩት ሎካል ዲስክ ዲ ላይ import ላድርግና okay data again from other source from xml data number alkut ngidi yekdmu menum neger import al adaregem ndi okay selezi d ust d location memret allebin yet bota xml data andallen keza Ziga, I think data which in orange. Ski hen XML file import nargo. Yeah, I had put password in Shirazamila gina data yelling bota no efeloquella, nantam betam sasai. Tell you bota lay data ask em touch lunichella and a bezimanget. Alle XML file lay import litter butchla chindu bekalalu Microsoft SQL database lay with access. Import madrig ይቻላል እና አሁን አብረና ያለን yes ዛጋ የተቀመጡ የተለያዩ ዴታዎችን ነው አሁን import ያደረገልኝ ያ ታሚገር ሜዲታ ነው ከዚህ በፊት ሰርች ያስቀመጥሁት ነገር በቀጥታ ኢምፖርት አድርጎልኛል በጣም ብዙ ዶክመንት ነው ያ ቢዚው ነው የቆየ ለዛ ነው እንግዲህ አሁን ያየ ነው ከ ኦኬ አሁን ያየ ነው ኦኬ ቀድሞም ይሄንን ነው ኢምፖርት ያደረገ ኦኬ ከተላዩ አሁን ከኤክዘሜል 2000 ሽቶችን ኢምፖርት አድርጋለሁ ማለት ነው ሌላም በተመሳሳይ ዴታ ሜን ውስጥ ገብተን ዴታ ሜን ውስጥ ፍሮም አዘር ሶርስ ሚሎት እንዲሁ ለማየት ፍሮም SQL ሰርቨር ከSQL ሰርቨር ማምጣት ይቻላል ማለት እንግዲህ ከዌብ ፔጅ አየን ከXML ፎርማት አየን ከተለያዩ ቴክስት ፋይሎች አይተናል ከማይክሮሶፍት አክሰስ አይተናል እዚህ ጋር በተመሳሳይ የሚያስፈልገን ከSQL ሰርቨር ለማምጣት የሰርቨሩን ዩዘር ኔም ማወቅ ይጠብቃል ማለት ነው እንግዲህ እንዲህ አይነት ካለን ከሱ ማምጣት ይቻላል ማለት ነው ለዚህ እኔ የለኝም ሌላም existing connectionዎች existing connectionዎች ካሉ ለምሳሌ ከዚ existing connection ያሉ ናቸው ለምሳሌ in peak inline survey እስቲ op levelውና እዚ ጋር ያሉ ነገሮች ካሉ እስቲ import levelው ከዚህ በፊት ከዚህ ዴታቤዝ ጋር ኮኔክሽን ያላቸው ሊንኮች ነው ማለት ነው የሚከፍትልን ይሄኛው ፔጅ እንግዲህ ብዙ ዶክመንት ካለው እንደዚህ ትንሽ የተወሰነ ቢዚ ሆኖ የመቆየት ነገር አለ ጀስት መታገስ ይጠበቅብናል ማለት ነው መረጃዎችን ኢምፖርት ስካደር ወይም ኤክስትራክት ስካደር ድረስ የተወሰነ መጠበቅ ወይም መታገስ ይጠበቅብናል እንግዲህ የሳይበርቱብ ተከታታዮች አሁን ዴታ ከማይክሮሶፍት ወደ ማይክሮሶፍት ኤክሴል እንዴት ኢምፖርት ማድረግ እንደሚቻል ነው አሁን ያየነው ይሄን በተመሳሳይ ከዛ ኤግዛምፕል ላይ አመጣውልናል አራቱ ያየናቸው from access from a web page from text from other source and existing connection የሚሉት ኒኒ መስላሉ ማለት ነው
image arashaw la sayachu mfelgo ngidi bizu window chindazi sinikafafet rearrange marag bias felgen zigano arrange all sinilaw hullunum betelayi format arrange ndiaraglin betailed format mi balale window chin arrange ndiaraglin yikafatnachu bizu window chkalu likahun ziga and window takafeta ziga leila window ziga leila window and ziga masrat inchilalen yes ndazi scroll yadaragin ziga yasgabano detail ziga dokmo leila marajale nazi nagaruch inkansacho menun ያ ወርክ ኤሪያችን እንዲያሰፋልን ቱሎችን መቀነስ ይጠበቅብናል ማለት ነው። እና አሁን አራት ዊንዶዎችን ከፈትን ማለት ነው። እዚህ ጋር የሆነ ነገር ሰራለሁ። እዚህ ጋር ደግሞ ተመልሼ ሌላ ነገር ያስ ዊንዶዎችን ማይክሮሶፍት ኤክሴል ላይ የምንጠቀምበትን ዊንዶ በመንፈልገው መንገድ እንዲ አሬንጅ ልናደርገው እንችላለን። ሌላም የተለያዩ አሬንጅ የምናደርግባቸው ሜቶዶች ሊኖሩ ይችላሉ። እንግዲህ እዚህ ቪው ላይ መጣን ዊንዶ ስዊች ሚሎሌ መጣን ደግሞ ወደምንፈልገው ስዊች ማድረግ እንችላለን። ወደ ፍላሽ 1 ብለው ወደ አሁን ከርሰሬን ወደዚህ ስዊች ያደረገኝ ማለት ነው። እንግዲህ ሪቪው ላይ መጣን አሬንጅ ማድረግ ብቻ አይደለም ስዊች ማድረግ እንችላለን። ስዊች ማድረግ ወይም ደግሞ አሬንጅመንቱን መቀየር እንችላለን። አሬንጅመንቱን ማስተካከል ወይም መቀየር እንችላለን። እንግዲህ ወደ አንደኛው ኔድካል አንደኛውን ዙም ስናደርገው ሁሉንም ትተው ወደ አንደኛው ይመጣልናልና አሬንጅመንቱን እዚህ መቀየር ይቻላል። ሆሪዞንታሊ አሬንጅ አድርግልካል ነው ሁሉንም ሆሪዞንታሊ ይሆናል አሬንጅ የሚያደርጋቸው ማለት ነው። እንግዲህ አንደኛውን ስንፈልገው ከነዚህ አንደኛው ላይ ክሊክ ስናደርግ ወደ አንደኛው ይቀይራል። ለምሳሌ እዚህ ጋር ወጥቼ ዳብል ክሊክ ባደርግ ወደዚህ ይቀይራል። ኦኬ እንትናቸው ነው። ኦኬ ልክ እንደዚህ በዚህ መንገድ ዳብል ክሊክ ስናደርግበት ይቀየርልናል ማለት ነው። ሚን ቪው ላይ ነው ምን መጣ ቪው አሬንጅ ኦል አሬንጅ ኦል ላይ መጣን። በቨርቲካል የሚባል ደግሞ እስኪ ሌላኒ ቨርቲካል ምንድነው የሚያደርገው ቨርቲካሊ አሬንጅ ያደርጋቸዋል ዊንዶዎችን። አሁን ምን እነዚህን አራቱን ዊንዶዎች ቀድም ሆሪዞንታል ታይል ያደረገናቸው አሁን ደግሞ ቨርቲካል ያደረግናቸው ማለት ነው። ኤ ብቻ አይደለም ሌላም ፎርማት አለኝ ቲንክ የምጨረሻው አሬንጅመንት ካስኬድ ስታይል ይባላል። ካስኬድ ስታይልም እንዲልና አስቀምጣቸው እንችላለን። በካስኬድ ስታይል ካስቀመጥን በኋላ እዚ ዊንዶ ላይ ቆይተን ወደ ላኛው ለመሄድ እዚጋ ክሊክ ማድረግ ነው። ወደዛኛው መሄድም ስፈልግ እዚጋ ክሊክ ማድረግ ነው። እንደዚህ ያደረግ እዚጋ ይታዩናል። አሁን ካስኬድ ስታይል ማለት ይሄኛው ነው። እዚጋ ስንፈልግ ወደዚህ ጋር ስንፈልግ ወደዚህ ያደረግ ስዊች ማድረግ በቀላሉ ዊንዶዎቻችንን አክሰስ ማድረግ ወይም አሬንጅ ማድረግ እንችላለን። በቀላሉ ዊንዶዎቻችንን መጠቀም የምንችልበት አካሄድ ነው ማለት ነው። እንግዲህ የዩቲዩብ ቻናል ቤተሰቦች ስካውንስለ ተከታተላችሁ እንጂ ጋድገ አመሰግናለሁ። ቪዲዮ ቶራን ከወደዳችሁ ላይክ አድርጉ እንዲሁም ለጓደኞቻችሁ ሼር በማድረግ አካፍሉ። ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ። ቴንክ ዩ።